የማጠቃለያ ምዕራፍ አካሄድና ስትራቴጂ የሚል ርዕስ ያለው ሰነድ ፈተናና ስኬቴ ናቸው ያላቸውን ነጥቦች የዘረዘረበትና የመጨረሻ ነው ያለውን ዘመቻ መምሪያ ስትራቴጂ ነው በዚህ ሰነድ ቡድኑ በአፍሪካ ህብረት የሚመራውን የሰላም አማራጭ ገፍቶ ጦርነት መምረጡ ተመላክቷል ይልቁንም ሰላማችን የምናረጋግጠው በክንዳችን ብቻ መሆኑን በጽኑ እናምናለን ሲልም ይቀጥላል የጠየቀውን ያክል የህይወት መስዋዕትነት ከፍሎ አዲስ ህዝባዊ መንግስትን የማዋቀር የሽብርተኛው ቡድን እቅድም በዚሁ ሚስጥራዊና ለበታች አመራሩ እንዲሰራጭ በታዘዘው ሰነድ መግቢያ ላይ ሰፍሯል መልካም እድሎቻችንና ቀጣይ ፈተናዎቻችን በሚለው ረስ ስር ቀዳሚውን ስፍራ ያዘው የአማራ ተስፋፊ ኃይል የሚል ተገጽ ላይ የተሰጠው ፋኖ ነው በግልጽ ሚሁን በስውር በፋኖ ስም የሚንቀሳቀሱ ቡድኖች መብዛታቸው የአማራ ክልል መንግስትን መፈተኑ አይቀርም በአንጻሩ ለትግራይ መልካም እድል ይዞ ስለሚመጣ በጥንቃቄ ልናየው ይገባል የሚል ነጥብንም አካቷል ለዚህም ወደ አማራ ክልል በተፈናቃይና በተጓዥ ስም የሚገባ ኃይል ሊዘጋጅና ስራውን በከፍተኛ ጥንቃቄ ሊፈጸም እንደሚገባ የሚያሳስበው ሰነዱ ወደ አዲስ አበባ ዙሪያም ሰርጎ የሚገባ ኃይል የፕሮፖጋንዳ ስራው እንዲከውን አቅጣጫን አስቀምጧል በስትራቴጂክ ሰነዱ የአዲስ አባውን ጉዞ እንደሚያሰምር የታመነበት ከሸኔ ጋር ቡድኑ የመሠረተው ግንኙነት ነው በሚስጥር በተደረገ ውይይት የቡድኑ አመራሮች ወደ አጎራባሽ ሀገሮች ስልታዊ ማፈግፈግ እንዲያደርጉ ሀሳብ ቀርቦ በወለጋ ያሉት የቡድኑ አመራሮች ስልታዊ ማፈግፈግ ማድረጋቸውንም ያነሳል ሰነዱም በአንዳንድ የሸኔ አመራሮች መካከል የትግል ስልት ልዩነት መኖሩንም ያነሳና በአስቸጋሪ ሁኔታ ሆነንም የመረጃ ልውውጣችንና ትብብራችን ግን የሚቀጥል ይሆናልም ይላል ለመጨረሻ አዲስ አበባ ዘመቻ ወሳኝ ድርሻ እንዳለው በመጥቀስ የአፋር ሶማሌ ና ኦሮሚያ ክልል አመራሮችም ደጋፊዎቻቸው በክልሎቹ በሚያደርጉት እንቅስቃሴ ላይ ሳንካ መፍጠራቸውን የሚጠቅሰው ሰነድ እንዳልሸባብ ያሉ የሽብር ቡድኖችንና የኦጋዴን ታጋዮችን አጋር አድርጎ መንቀሳቀሱ እንደሚቀጥልም አስፍሯል ወታደሮ አቅሙን የማደራጀትና የትጥቅና ስንቅ ጉዳይም በዚህ ሚስጥራዊ ሰነድ ትኩረትን ይሻሉ ተብለው ተዘርዝሯል የውጭ አጋዦቻችን ያሏቸው ኃይላት ዘመናዊ ትጥቅ እንዳስታጠቋቸው በመጥቀስም የታጋዮች ትጥቅና ስንቅ የማሟላት ስራ በዋናነት ጉዳይ ህዝብ እንዲሆን ያሳስባል በክልሉ የሚገኙ የዓለም አቀፍ የእርዳታ ድርጅቶች ሰብአዊ ድጋፍ ማከማቻ መጋዘኖችን በቁጥጥር ስር መዋልም ሌላኛው የስንቅ አቅርቦት ምንጭ ይሆናል ይላል ሰነዱም ሽብር የሚነዙ የፕሮፓጋንዳ ስራዎች ተጠናክረው መቀጠል እንዳለባቸውም ሰነዱ ያሳስባል በተለይ በቡርኑ የገንዘብ ድጋፍ የሚደረግላቸውን የዩትዩብ ና የተለያዩ ማህበራዊ ትስስር ገጾች በሽብር ቡርኑ የሚቀረጹ የፕሮፓጋንዳ መልእክቶች እንዲያስተጋቡም አቅጣጫን አስቀምጧል የአራት ኪሎ መንግስት ለመረበሽ ፖለቲካዊና ማህበራዊ ችግሮችን ማስቀጠል ይገባል የሚለው ነጥብም በ ሽብር ቡርኑ ስትራቴጂ ተካቷል የጦርነት ነጋሪት መጎሰማችን የአብይ መንግስትን ይፈትናል ከልማት ስራዎች ወደ ሰዓት ማጥፋት እንዲጠመድ ያደርገዋል የሚለው ስትራቴጂካዊ ሰነድ በስንዴ ልማት የተገኘው ስኬት ሆነ ሌላ የኢኮኖሚ ልልናውን የሚያደናቅፍ ስራ መከወን ተገቢ ስለመሆኑም ያሳስባል። በአማራ ክልልም በተወሰነ መልኩ ፊቱን ወደ ልማት ያዞረውን ገበሬ የእርሻ ውጤቱን ወደ ቤቱ እንዲያስገባ ልንፈቅድለት አይገባም ለጦርነት ባልተዘጋጁበትና በሰላም ጥሪው በተዘናጉበት ጊዜ አስፈላጊ የሚባል እርምጃ መውሰድ ያስፈልጋል ሲልም የጦርነቱ ሰራዊቱን አስቀድሞ ጠቁሟል የወሰንና የማነት ጉዳዮችን አጀንዳ የማድረግ ከፌዴራሊስት ኃይሎች ጋር ግንኙነትን የማደስ የክልልነት ጥያቄዎችን የማስተጋባት እቅዶችም በስትራቴጂው ትልቅ ትኩረት ተሰጥቷቸዋል የኑሮ ውድነትን የሚያባበሱ ኢኮኖሚ ሻጥሮችን በተቀናጀ መንገድ መፈጸም አስፈላጊ ስለመሆኑ የሚጠቁመው ሰነድ በኢትዮጵያ የአብዮት ታሪክ እንዳየነው። ነው በአብይ መንግስት ላይ ህዝብ እንዲያምጽና ፈጣን የስርዓት ጽሁን እንዲሆን ኢኮኖሚውን ማቃወስ ለነገ የማይባል ስራ ነው ይላል የተመረጡ አምራሽ ድርጅቶችንና መጋዘኖችን ማጥቃትና ማፍረስ ከእርሻ እስከ ገበያ ባለው ሂደት የዕለት አስቤዛ ከፍተኛ ዋጋ ጭማሪ እንዲኖረው ማድረግ ከውጭ የሚገቡ ሸቀጦችና ነዳጅ እንዲስተጓጉል ዋናዋና የማስገቢያ ኮሪደሮችን በመቆጣጠር ሌሎች እርምጃዎችንም በመውሰድ በሀገሪቱ የኢኮኖሚ ችግር እንዲፈጠርና እንዲባባስ ማድረግ ዋናው ትኩረታችን እናደርገዋለን ሲል ይደመድማል አሸባሪ በዚህ ስትራቴጂ እየተመራ ለሶስተኛ ዙር ጦርነት ከፍቷል የአፈቀላጤዎቹ ንግግርም ከዚሁ ሰነድ የተቀዳ ስለመሆኑ በርካታ አስረጆችን ማንሳት ይቻላል ቡርኑ የሰላም ጥሪውን አሽቀንጥሮ መጣሉን ያመነበት ሰነድ የነዳጅና የሰብዊ ድጋፎች ስርቆቱም ቀደም ብሎ የተወጠነ መሆኑን አሳይቷል ከአማራ ጋር ጸቤለኝም የሚለውን ማወናበጃውን የቀጠለበት ቡድን አሁንም ጥላቸውን በዘራበት ሰነድ የሸኒ አባት የተለያዩ የኢትዮጵያ የውጭ ጥላቶች ሎሌ መሆኑንም በዚሁ የቀጣይ ትኩረት አቅጣጫ ብሎ ወደ ተግባር ባስገባው ስትራቴጂያዊ ሰነድ ላይ በግሃድ አምኗል